Yeah.
ሁላችን ባስ በመኖር ህብረን ስመስገን ይሆን ከንበስ አሀዱ አምላክ አሜን። ጠራ ቤተክርስቲያን ከመፀኒሕኩም ኳ ናብ ዝኽቡር በዓል ይገዳመ ቆሮንቶስ ኣብፅሕና ኣራዊት ስለዘይወደቀትቱ ናይ እግዚኣብሔር ኣምላኽ መዝሙር ላዘለና ንኽ ብስላሴ ስልጣን ሓቢርና ኣሜንና ንዘምር ስለዘይወዳ ውበቱ እግዚኣብሔር ይመስገን ስቕኢሉ ረአየን ኣምላኽና የፍቅር እናት የሰላም ይናፍቀኛል ስምሽ
ሳትራ ስቀር ማርያም የፍቅር እናት የሰላም የፍቅር እናት የሰላም የናፍቀኛ ስንሽ ሳትራ ስቀር ማርያም በሕይወት የውስጥ በኑሬ ቀደም ከፊት ከኋላዬ ተበላደለለ አንቺ አለሽና ፍቅርናት የሰላም የፍቅርናት የሰላም የናፍቀኛ ስንሽን ሳትራ ስቀር ማርያም ትናንትም ዛሬም አመስጋኝ ነን የለን ለነገ የሚያስፈራን ሜዳ ይሆናል ተራራ ክርስቶስ ካለ ከእኛ ጋራ የፍቅርናት እንዴት ቀራለው ከመንገዴ አደራነቴ አስብኝ ከሚያጨንቀኝ ጠላት ለሚያሳድደኝ አትስጭኝ የፍቅር እናት የሰላም የፍቅር እናት የሰላም የናፍቀኛል ስምሽን ሳትራ ስቀር ማርያም እንዴት ቀራለው ከቆሮንቶስ ከሚያጨንቀኝ ጠላት ለሚያሳድደኝ አትስጭኝ የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳትራ ስቀር የፍቅር እናት እስካብረን የፍቅር እናት የሰላም የፍቅር እናት የሰላም ይናፍቀኛል ስምሽን ሳትራ ስቀር Abba Abune Abba Kesate Beha Abba Abune Abba